መሀር ከሆነ ጃለተም ቶተ ከብልን ቶታ ሶሪቲ ሾጀለተ ለንተ ዘረዝርቶ በገዘራተን ጅለንቲ ሁን ከሰኑ ቦኩ መሰንጀር ተነት ንገኝ ቦቀን ሰራ እስን ሀረከ እስን እንደረ አከስመ ወሮኒ ማቲና አፍታታኒ ኮሚቲ ጋሪ ቢያደ ጋሪ ናብሬሰኝ ቪዲዮ ቢሃንገር ማና ሆርዶፍተን ነፋና ቱርተን ገለቶ ማይስን እንደረ ወሮኒ ቪዲዮ ከየሞ ህላል አከና ሀልተን አብሪኒ ስንራቀባ አራንስ አከናም ተኮቲቲ አከበቀቶ ተካቲ ተከጅራቱ ቢያ አረባ ኬሰ ዝራዱትቲ እስኒፊን ወሮ ተሸመረኒ ሶሻል ሚዲያ ረዴ መቀናፊን ዳምሳ ቃፈጀችሁዳ ማሊፊ ተሪን አረሱል እንዴታ ኩሽና ኬሰ ቴቲ ማሊ ኬሰ ቴቶ ሆጂ ወያ ያጀራ ሆጀት ኡፎየሱ ወያ መሊ ዋን ህንታን ደለይዲ ኡፎየሱን ማፊሽ ፋይዳ ጀተረምኒ አከሰናኒ ሰረብሌቲቲ የተከካ ገራ የናጉዴ ሃንገ ዱሪቲ ሸመረን ቢያረባ መቃበልሌሳ ቱራ አንሶ በሰያቱሪ ዳይሬክት ኢዋን አከናዩ አርጊ መሌ ነመረት ለቪዲዮ ወራቡ ገሩ ተነረት ሞ ድርቀም አከወራቡ ነጎዲ ማሊፊ ኡብለቲ ዲያ ኩሽና ተናቱ ከበጃ ሰረቀ በጀቹላ ኩሽና ተነከ ሰዳ በዲ አኒ እንደለገ ደፍቀት ያና ከነት ፊዱ ናቱ ሲጫላ ይጁላ አዘራሚ ኪያለ ዲበቲ ማል ዲበቲ ኡፍጉርጉርቴ ጅራቱ ጀቹላ ቃመኪ ፊ ጉርጉረኔ ዝራዘን ኩኒ ዋን ነመረት ለጃለ ተማንታኒ ወረብረት ለጃለ ተማንታነ አማሙ አቺባተ ዋን ህንታኒ ዱበት ቪዲዮ እሲ ዱመረት እስኒ መጣን ሰጆ ለዩ ወረን አርግኒ ለጀጆ በቃ አባይ ኢባይ ኢባይ ዋን አሳፋሪ ደለጋ ጅርታጃቹ ኡንዳሚቲ ቶኮቶክ መቃኬ ነራገድ ቦአ መቃኬ ነንም በለይሲና ኤጋ ከስተ ኡሊን ኦል ወሊን ቪዲዮ ወራብዴ ሸመረን ቢ አረባጅ አሜሪካ መቃንኬ ነንም በነ ኑቲ ደፍቀኬ ናምቡላ ኑቲ ደለገኔ ቡላ ዮበረባድ ኢርቴነ ነፊዳ ብሌቲቲ ኢርቴነ ነፊዳ ዱባይ ሚቲ በከ ፍድነም ንከይነንጅራ ኦሮሞ ወከን ካፌ ተይሩም ዘይጋኪ እሺ ሄሩም ተይሩ ማፍቲከ የተርካሲ ዶጉንጁ ዋን አርግት ግዜ ወሊን ሃሶፍት ዋን አርግት ሶሻል ሚዲያ አረት ግዜ ባስት ኑፍማል ያድ አቲ ኑፍማል ያድ ወረደፍ ቆፊቲን ቡሉ ማል ያድ አቲንቱ ዮ ካናዳ ሄዱ ወዲባቲ ባይ እና መጉበጆ ለሸመረኔ ከነረቲ ኑ ዱበዳ ዩ አርግታ አከኑ ቀበምተ ሰረጀር ወልተ ከረ ኢትዮጵያ ገልቱ ነው ፎዳም ጨዩታ ከሚዩነ ምዜጋ ብራ ወዲ ተጨመለ ይጠንጀቹ ከሰቱ ቢያራባ ከሰቲ አቲ ገረዲ እኒ ገረዲ ማል ማፋይደን ከማል ነማ ከኖለ ንንጅራቱ ከደለገተ ወል ነው ጅጅር ከዋንቱ በርቁስ ሙን ፈልሌሲ ጉዴ ነማ ከሲ ወየጀቹ አዘራ ዜጋ ብራ ወለን ተጨማለ ይጤ ብሪ እፍጀቴ ኦፍ ጉርጉርቴ ቃመክ ኦፍ ጉርጉርቴ ቁላይ ወሊን ጪስቱ ጥቆ መስት እንደጋሃሙ ነምሎ ፊነ ነሆፍል ታጆሊ ኦሮሞ ባይ ያሬ ባይ የበቃ ያኒ የመጨረሻ ዋና ማርሶ ማሊፍ ወና ከና አርጉ ለምበር ባንኑት ሰሙት የነፍሪ ጎዱፍ ወንጠ ገረገራ ፍሪ ጎዱፍ ጀተኒ ዲረብራ ወሊን ተጨመለቀና ቪዲዮ እሲን ሃሶ ሂዲት የማሊ ነጎቴ ማሊ ነጎቴ አክሚት ያ ረቢ ነባስ አንስል አክሚት ጅዳበረን አክሚት ኦሶሲ ጎረኤሲ ብራ በዲ ኦሶሲ አጄሴሲ ብራ በዲ ማሊ ኪየ ተከነ ነጎደ ጀተከዲኒ ኬሌ በዲ በሰበሶ ወሜ ወረከ የሰያደን ሜ ወረከ የሰያደን ሃዳቴ የሰያደን ጣርቴስ ግድስቴ ዋሂድ ሲወሊን ታቴ አተረሶ ዋን ብራ ታቴ ቢያምባቲ ሀፍቲ ሃንገሚት ደጋ ገሩ ሰመራ ገተት ፈይ ፎኒቲ ተፍጉርጉርቴ ጀጁ ንጅር ተንተከተካንቲ ዘሸመረንቲ ታአዋነ ከናትራ ታአዜ ጋብራ ወለን ተጨማልቁራ ብሪ ማብጀተኒ በካርግተኒ ኦፍፍርፍርሲና ስተ ጀማንሲን ስማ ስተ ጻይሲ ብራገላ ስቲ ነጀም ሲምቤው ሰምቤቱ ሜቃ ከሜ ከዳይ መራዳለ በዴት ሀፋጅሩ አጋሃጅረስ አርጋጅረስ ንጅራ ቢየ ከሙ ዱባይ ቆፎ ሶንታኒ ቪዲዮ ዶናላጅቴ ቢየ ከሞ ከሰ ዱባይ ቆፈ ማጋ መልሲና ነጅራ ቢየ አረባ ከም ከሰ ይወን ያከና ገሩ እንደከና ኑ ራኔከ ንምት ሸመረን ራይኔከ ማሊፍ ማል ቢየ ትገቴ በህ ካዩ ማሊፍ በህ ወርክ የማን ወሊን ተኤ አኖ አከሚት ግዜ ያጅር በውሰን አከሚን ዝራ ሀርሮ አከሚን ዝራ ከጀት ኦፍላል አታመ ዮኬቲ አራደዳ አስር አራዳን ጅሩ ከስር ወናን ጅሩ ሰኑ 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 ጀራሙ ባንጋሊ ሞ ሰኑ አምብር ነገር ረምተኒ አምብር ነገር ረምተኒ ጆለንቲ እነቶ
ወለ ኦሮሞ ወለ አማራ ወለ ትግሪ ወለ ኢትዮጵያ ታታንጉቱ ነገርንተና ብሩፍ ማልፈፎ ያደን ኢልሞ ለሰራ ደፍቶ ከን ሙ ዲንገ ተዋታ አያደኒ ሸመራ ተከታታ ከምት ከነያን አኩም ሀርን ረረኡ ገራኒ ስረራ ከጀንሰን አኩም መማይሳ ሰነስታ ጥቂሽ ሲ አስተሳሰብን ከሰን ኩል ከረብራት ያዶ ሶንታ ለማታ ያዶ ቀብደንጀቹል ትኒገለ ወንታ ከናተራፍ ቆሰዳጆል ታሪ አመን አላ ዱባይ ደላ ማለ በከመራ ዝረ ዶካቴ ዝረ ማለ በከመራ ዝረ ከናታው ሲበዱ መቃ ጆለት እና ትንሲ አበዱ ዝራድ ወሊ ጃለዱ ሴረ ቡተድ ወሊ ዝራድ መለቀ እኒ ገረና ገረና ደሜ ፍዴት እኒ ሲት ከነ ቪዲዮ ሲወራ ቡሱኒ ማንቱ ሲት ደጋ ታካታካን ቪዲዮን ከረስ ጋሜ ዝራ ሶሻል ሚዲያ መረረት ሼር ጎዳ ሀሰልጠቱ ኑሌ መታገኑ ደብሳት አንዱርሰ ጠላ አከና ማለ ሼር ጎዳን ጀዴ አራቱሬ ገሩ ሼር ዱርሰ ዋን አከና ካናዮ አርጉ ባይ ያራ ማለ ከከነ ጎዳን ተላ ለካ ሰኒፊስ ነም ቶኮ ወንደ ቶኮ ሼር ከጎተኒ ቪዲዮ ቶኮ ሼር ከጎዳኒ ወንተ ከና ባሳሚ በሩም ሰነ መካኒ ሀተውፊ ቀረና አራቱሬ ባይ ያራ ከምትንም እንደለ ደላ ተከከነት ሼር ጎዳ ማለ ለካ ህንጉ በቴናም ማለራ ነከነ ሲወዱ ደንዳ በሩምሰስ ነማታ ምበራተን ሰሙተ ነከነት ከነ ብራዱ አክሙ ፈርደ ጋሪ ቆድረት ያዲና ያሸመረ ሜዲር ቴነ ዲር ዲር ወሙዋን ፈተለ ታቴ ከዲራ ዲሳ ዲር ማፍቲ ሲቲ ዲፋ ቢለ ሰቀብት ኑቲ ጋሩ ማፍቲን ካ ዜጋ ብራ ሄሩምቴ ፉቴዱ ከገልተሙ ኢኒ ፉዴ ሲንገል አስማት ሲትገቴ ሲብራ ታራጀጁ ከናፉ በሩም ሰሃተው በሩም ሰሃተው በሩም ሰሃተው በሩም ሰሃተው ጀኒ ደበርሳቱር ተክ ሲኒ ነቃተ ተክ አተረሚ ኪያጀ ዲበተ ዘነት ጀተ ካፕስንግ ዲገተ ማን አረባቲ ሲያምቢሴ እሰደለገ ሲፍዳ ክራማና ዘራ ካፋላ ሂንጭ ኢስታ እሰወልን ተጨማለን በሩፎ ማቱ ነይ ገተ ጀተ ያደ ኡፊ ያደ ጋፋ ገሊሆ ማል ታጀተ ያደ እሰፉቴ ገልተሞ እሰሲፉዴ ገላ ኪያ ካና ጋፊ ወራ ቢየ ብራ ወልን ተጨመለጠን ከሰጡ ሜ እንስ ገረዲ ቢየነማ ከሰጅራ አትስ ቢየነማ ከሰጅርታ ማን ነው ጎላ ጀቴ ወልን ተጨመለጠ ሶሪ ነው ፎልሳ ባይ ያሪ ወንሮኖ ነከሲ ደለይደን ማን አረባ ደሙ ሸቃልነት ይራሲ አምቢሱ ዮከን ይሞ ዋን ደለገሲት ፍዱኒ ስጃለቴቲ ምቲ ሲት ተበቹ ፍሲላ ሲት ተበቹ ፍ ሚያም ማናማ ከከቲ ሰራተኛ ተርሙን ከማል ሲፋይዳ ማል ሲፈየድ ደለገዱ ያክቲ ገበይ ደለገን ደለገቹ ሲፈይ አርከናማ ኤይደ ዮሮ እንዚት ሂደ ኛቴ ዮሮ እንዮነ ጀዲታቲ አከነ ነጉቲ ማሊ ነጉቴ ቪዲዮ ከነ ወራብደ ግዜ እርግቱ ማል ያደቲ ሂንቱርቲ መሌ ዱጋን ሂምበዱ ከጀትሰን ኦሮሞን ኢንቱርቲ መሌ ወንቱ ኩካቲ ደለይደ ማባጀቹ ይጆለ ሄዱ ሄዱ ግዜ ብርጭር ተሰፈረት ጠኒ መኪና ከሰ ሲኒንታ ኢዲ ማማ ሲኒንታ ኢዲ ማፈረት ጠኒ ወልን ቪዲዮ ራብደኒ ሀርከ ሳኪት አለጋን ቤተን ከስ አለጋን ከስ ዲ ነጀት አቲ አከቂቲ ከላሳ ማጭ ወልሉሉ ዮነ ሰብራ አረት ጃለተ ደቀ ፊጦ ሰመጥንስ አማስ ከማከ ሳ ጃለተ ከሰሙ ቀም ነጀቹ ደላን ተከታከ መቃ ከነ ረገኑ ባዳላ ቢያራፋ ከጀ ተከታካን ሳጥላኑ ከሳ ባሳተኒ ሙት ደፍቀ ከናም ቡላ ሳጥላዳ አንገ ቪዲዮ ከሃንገዱ ማላላ ቪዲዮ እሲሙ ዋን እሲን ሀሶፍቱ ዱመረት እሲን ይመጠንሳ አንገዱ ማላሎ እንደለገትና ነው ፈልሳ እሲን ዘደህን አሪ ቪዲዮ ከሃንገዱ ማላላ ቪዲዮ እሲስ እሲን ይመጠንሳ ዱመረት ጀጆ ዋን እሲን ሀሶፍቱ ዋን ሰላም አለይኩም ወራህመቱላሂ ወበረካቱ የመጅኑን ሹፊ እንተሰውት ወሳና ወላ ሰውት ይገው ዚያዳ ሹፋዳ شوف هذا شوف هذا كله اسود هيدي اسود ما اعرف كيف